በኢንዱስትሪ መንደርነቷና በንግድ እንቅስቃሴዋ በምትታወቀው የዱከም ከተማ ለነዋሪዎቿ የተለያዩ ግልጋሎቶችን ሊሰጡ የሚችሉ የልማት ፕሮጀክቶች ተጠናቀው በዛሬው ዕለት ለአገልግሎት ክፍት ሆነዋል። 460 ሚሊዮን ብር በላይ ወጪ ተደርጎባቸው ለአገልግሎት የበቁት እነዚህ ፕሮጀክቶች የውስጥ ለውስጥ መንገድ፣ የአረንጓዴ ስፍራዎች፣ የቴክኒክና ሙያ፣ የመንገድ ላይ መብራትና የወጣቶች ማዕከል እንዲሁም ሌሎች ፕሮጀክቶች የሚጠቀሱ ናቸው። ግንባታቸው የተጠናቀቁ የልማት ፕሮጀክቶችን ተዘዋውረው ያስመረቁት የኦሮሚያ ክልል ምክትል ርዕሰ መስተዳድር ወይዘሮ ጫልቶ ሳኒ የፕሮጀክቶቹ ለአገልግሎት ክፍት መሆን ከዚህ በፊት የነበረውን መጓተት ያስቀረ እንደነበር ተናግረዋል። የዛሬው ስራ እንግዲህ በቀላሉ ያለቁ ፕሮጀክቶችን የማስመረቅ ወይንም አዳዲሶቹን የማስጀመር ብቻ ሳይሆን ካሁን በፊት በተለይ ከተሃድሶ ማግስት መንግስት ወይንም ደግሞ ፓርቲያችን ስፔሻሊ ለከተማው ነዋሪም ለሰፊው ለሀገራችን ለክልላችን ህዝብም ቃል ሲገባ በነበረው ልክ ካሁን በፊት የነበሩ ብልሹ አሰራሮችን እናስተካክላለን፣ የህዝቦቻችንን መሰረታዊ ጥያቄ እንመልሳለን ባለው ልክ ቃል የገባውን ነው ዛሬ በተጨባጭ መሬት ላይ ማየት የቻልነው። በከተማዋ የተሰሩ መሰረተ ልማቶች ከትምህርት ቤት ግንባታ እስከ ጤና ተቋማት መንገድና መብራትን ያማከለ መሆኑ ደግሞ ለሁሉም ዘርፎች በእኩል ትኩረት መሰጠቱን ያመላክታልም ብለዋል። አብዛኛው እዚህ ከተማ ላይ ያየናቸው ፕሮጀክቶች ሁሉንም ሴክተር የነካካ ነው፣ ሁሉንም ያጠቃለለ ነው ብለን መውሰድ እንችላለን። ከዚህ ውስጥ ለየት የሚያደርጋቸው ሁለት ፕሮጀክቶች ናቸው እኔ ማየት የቻልኩት። በተለይ ከኮቪድ-19 መከሰት ጋር ተያይዞ በቴክኒክና ሙያ ተቋማት ውስጥ እየተፈጠሩ ያሉ በጣም ከሰው ንክኪ ውጪ የሆኑ የመታጠቢያ ቁሳቁሶችን የፈጠሩበት መንገድ በጣም የሚያበረታታና ለወጣቶቻችን አለኝታ ሊሆኑን በሚችሉ መንገድ በጣም የሚያበረታታ። ዱከም የኢንዱስትሪ ዞን ሆና ስትስፋፋ በርካታ የአርሶ አደሮች መሬት በዘርፉ ለተሰማሩ ባለሀብቶች መተላለፋቸውን ያስታወሱት ምክትል ርዕሰ መስተዳድሯ በርካታ አርሶ አደሮችም ከመሬታቸው በመነሳት ለተለያዩ ችግሮች ሲጋለጡ እንደነበር አስታውሰዋል። በአንድ ቻይናዊ ባለሀብት ግን የተሰራው ተግባር እነዚህን አርሶ አደሮች የካሰ እንደሆነ አንስተዋል። ከቦታቸው የተፈናቀሉ አርሶ አደሮችን በማህበር በማደራጀት ለራሳቸው ስልጠና በመስጠት የተለያዩ ማሽነሪዎችን በማቅረብ አንድ የቻይናን ባለሀብት መሬት አንድ ግለሰብ ሰጥቶት አበረታቶት በጣም ደስ የሚል ስራ ነው እዚህ አካባቢ እየተሰራ ያለው። አቶ መልካ ይባላል። እንግዲህ ቻይኒዝ ነው በሲቲዝኑ። ስለዚህ እሱ የሰራቸው ስራዎች አርሶ አደሮቹን ብቻ በማሰልጠን ወደ ስራ ማስገባት ብቻ ሳይሆን ልጆቻቸውንም ጭምር ስልጠና በመስጠት የተለያዩ ኢምፖርቶቹን ይሄ የልብስ መስፊያ ማሽነሪዎችን ከ200 በላይ ሊሆኑ የሚችሉትን በተጨባጭ አይተናልና የስራ እድል የተፈጠረላቸውን አጋጣሚም አይተናልና ከዚህ ሌሎች ባለሀብቶቻችን መማር አለባቸው ብዬ ነው የማስበው። የመሰረተ ልማቶቹ መጠናቀቅ የከተማዋ ነዋሪ ከመልማት ጋር ያለውን ተደጋጋሚ የሚያነሳውን ቅሬታ የሚፈታ መሆኑን የተናገሩት የከተማዋ ከንቲባ የቀሩ የመሰረተ ልማቶችን የማጠናቀቅ ስራም በትኩረት ይሰራል ብለዋል። ትናንሽ መሰረተ ልማት መካከለኛ እስከ ትላልቅ እነዚህ ሲሰሩ የነበሩት መሰረተ ልማቶችም የህብረተሰቡን ችግር ሊፈቱ የሚችሉበት ከስራ እድል እስከ ሌሎች የመልካም አስተዳደር ችግሮችን ከመሰረቱ ሊፈቱ በሚችሉበት ይሄ ስራው ተሰርቶ ማለቁ ብቻም ሳይሆን ከእቅዱ ታስበውበት የተሰራ ነውና ከተማው የወደፊት እድገት ወሳኝ የሆነ 2.2 ኪሎ ሜትር በ123 ሚሊዮን በጀት ሊሰራ የታቀደው አስፋልት ዛሬ ተጀምሯል ማለት ነው። በከተማዋ በርካታ ኢንዱስትሪዎች መኖራቸው አረንጓዴ ልማት ላይ ትኩረት እንድናደርግ ያስገድዳል ያሉት ከንቲባው ለዚህም ከተገነቡት መካከል የአረንጓዴ ልማት ይጠቀሳል። ትኩረት አድርገን እየሰራን ያለ ነው የከተማ አረንጓዴ ልማት ነው። ዘንድሮ ወደ 5 ሄክታር በከተማው በጀትና በባለሀብቱ ተሳትፎ ትልቅ ሞዴል ሊሆን የሚችል እዚህ ተጥሎ የነበረ አንድ የሀገር ባቡር ነበረ። ይሄ ባቡር ታሽጎ ተዘግቶ በስብሶ የተጣለ ነበረ። ነገር ግን እሱን አሁን ከድርጅቱ ጋር በመነጋገር ለሌላ ስራ አጦች መስሪያ እንዲሆን ተደርጓልና ይሄ አረንጓዴ ልማት በየአመቱ ይሄን ያህል እየጨመረ ከሄደ ከተማዋ እምብርት ውስጥ የተሰራ ስራም ስለሆነ የአረንጓዴ ልማትን በማስፋፋት ኢንዱስትሪዎች የሚያመጡትን የአካባቢ ብክለት ተጽዕኖ ለመቀነስ አስተዋጽኦ ስላለው አረንጓዴ ዋናው የከተማ አስተዳደር አላማ ተደርጎ ሲሰራ ነበር።